ما تملكتنا يأروميا عدل لكم كالك قلت أنا من نجاقر ألف كذا ليروح تيجي وش ماسك تلين شلاله ميبال ينورو هنيتا بكتا ما تشنوست كال زي في أسارة كيلو كبابينو عند هاجرم عند زي هاي كوشاشا بوتاوتشي الله مسلم ما نمي أبو كاوتشي كاهولو كرسال الله إيه دمو يتزابا سميتي الله شو سويتش በጣም ብዙ ጅምብሮች እንዳሉ አቃለው አዲስ አበባን በሚመለከት ገናና ፈርሳለን የሚቋረጥ ነገር መስሎት የሚያስብ ሰው ካለ ደጋግሞ ማሰብ ይኖርበታል። አዲስ አበባ አፍሪካ ላይ ካሉ ከተሞች ገና ነች። አሁን እንኳን ከዓለም ከአፍሪካ ገና ነች። በጣም ብዙ ጅምብሮች እንዳሉ አቃለው አዲስ አበባን በሚመለከት ገናና ፈርሳለን የሚቋረጥ ነገር መስሎት የሚያስብ ሰው ካለ ደጋግሞ ማሰብ ይኖርበታል። አዲስ አበባ አፍሪካ ላይ ካሉ ከተሞች ገና ነች። አሁን እንኳን ከዓለም ከአፍሪካ ገና ነች። በጣም ብዙ ጅምብሮች እንዳሉ አቃለው አዲስ አበባን በሚመለከት ገናና ፈርሳለን ኋላ ቀር የሚባል የኑሮ ሁኔታ በከተማችን ውስጥ ካለ እዚህ ፒያሳ 4 ኪሎ አካባቢ ነው። እንደ ሀገርም እንደዚህ አይነት ቆሻሻ ቦታዎች ያሉ አይመስለኝም። ማንንም ያቦካው ጭቃ ሁሉ ቅርስ አይደለም። በጣም ብዙ ጅምብሮች እንዳሉ አቃለው አዲስ አበባን በሚመለከት ገናና ፈርሳለን የሚቋረጥ ነገር መስሎት የሚያስብ ሰው ካለ ደጋግሞ ማሰብ ይኖርበታል። ዝም ብለህ ጨፍልቀህ ደበልቀህ የምትመታ ከሆነ እስከሆነ ጎዩ እንደ ህዝቡም አይደብቃቸው ወይ አብሮ ይሄዳል ወይ ደግሞ ይገጥማል። ራሱ አታስመታኝ ብሎ ይገጥማል። እንመታለን በድሮ ገጥመዋል እኮ እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ ቻለው እንመታለን በድሮ ገጥመዋል እኮ እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ ቻለው እንመታለን በድሮ ገጥመዋል እኮ እኔ መሳሪያ ልመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። እንመታለን በድሮ ገጥመዋል። አንድነቱ እየተፈረከረከ እያየነው ነው። ሁሉም አቂዳውን ይዞ ሁሉም አመለካከቱን ይዞ ለሰላም ሲል ለአገር ለመንግስት ለህዝብ ሲባል በሰላም እንኖራለን መሰለን ነገሩ የሚሳካ የሚሆን አይመስልም። ግን እኔ አልተናገርኩም አላወጣሁትም ጉዲያ ጉዱን ሁላ ኢንሻአላህ በቴሌቪዥን እምገልጽበት ሰዓት ቀን ለሊት ይደርሳል ለሁላችሁም እምገልጸዋለሁ። እንደውም ዝም ብዬ እንዲሁ አፍኝ አልቀርም ለአንድነት ብዬ ለሰላም ብዬ ለአገር ብዬ ለህዝብ ብዬ ጨክኜ እየተቃጠልኩ እያለቀስኩ ሽዬ አፍኝ ይዤዋለሁ። ኢንሻአላህ አፈነደዋለሁ። አላህም ያፈነደዋል። አላሁ አክበር። ይሄ ነው እንግዲህ ሀብትሽ አንተ ከነሳው ሐሳብ ጋር እንግዲህ ይሄ ነው የሆነ ያለው ነገር። ቅድም እንዳውም አሁን ይሄን ያያየው ምንድነው ደቡብ አፍሪካን ስታመጣ ሐሳቡ አየ ከጀርባ ሌላ ነገር ተይዞ አይደለም ሰሩት የነበረው ነገር ያኛው ነው ለዚህ አንጥቶ የመለወጥ ሐሳብ ነው። ይሄኛው ግን ፕሮጀክት ሌላ ከዚህ ጋር ሌላ ነው። ቅድምም ሰለሞንን ገለጸው ልጁም ገለጸው ሌላ ነው። ከደቡብ አሁን የደቡብ አፍሪካው ግን አየ አመጣ ካለመዱት ያን ነዋር ዘዬ ከምናምን አመጣና ወረዛ አስገባቸው። ግን አየ ለህዝብ የቆመ መንግስት ስለሆነ ራሱን ገመገመና ልክ እንዳልሆነ ይሄ ግን ልክ ሁሉ ነገር ባንኩንም ታንኩንም እንደተቆጣጠረና አሁን በድሮን ስለተማመነ እብሪት ነው የነገረ ገና ይፈርሳል ይላል ነው። እና ከጀርባው ያለው ነገር ሌላ ነውና ይሄ ደግሞ በግልጽ ያልገባ እንግዲህ ከነገ ኮንፈርም መምጣት ወይንም ደግሞ ለብቻ ማውራት ወይንም ደግሞ እኔ አሁን ቅድም ወንድሜ ያለው የሚያሳዝን ነገር ነው ልጆቹን ጥሎ ራሱን የገደለው ሲያሳዝናል። ነገር ግን እሱ አይደለም እነን ሰርዓት ታግዬ ባልፍ እመርጣለሁኝና ግን እየተመኘልን እየተሰራልን ያለው ይሄ ነው። ደጋግሞ ደጋግሞም ሲነገር ለኛ ይሰለቻል።
አይደለም ለአድማጭ ለኛ ይሰለቻል ከዚህ በላይ መንቃት ከዚህ በላይ ማለት ምን ሊደረግ ይችላል ቤት እየተንኳኳ ወይም ጭንቅላት እየተከፈተ እዛ ውስጥ አይሰገሰግምና ይሄ ነው በቀጥታ ወደዛኛው ጋር እንሄድ ደስ ይለኛል ጋሽ ለከ ነው አንለፍ ወደ በቀጥታ እንግዲህ ጋሽ ታዲዮስን እናንሳና ሰዓታችንን መቆጠብ በዚህ አጋጣሚ የአሁን አንስተው ነበርው የዚህ የደቡብ አፍሪካው አንደኛ ካፓርታይድ ስርዓት ወደ ዴሞክራሲ እየተሸጋገሩ ነው ጥቁር እንደሰው የማይቆጠርበት ስርዓት አብቅቷል የተባለበት ጊዜ ሶ የስተት የሰሩት መጀመሪያ አስተሳሰብ ላይ ለውጥ ስላልሰሩ እንጂ እነሱ ወንኛነት ለህዝቡ አስበው እኮሱ ኑሮን ለመለወጥ እነዚህኞቹ ግን የህዝቡን ለህዝቡ አስበው የህዝቡ ኑሮ ለመለወጥ አይደለም አንድ በልልኝ ሁለተኛ ቫይስ ቨርሳል ደግሞ እሱን እንደው ግልጽ እንድትሆኑ ነው ሳውዝ አፍሪካ ያሉትም ያቆታል የነዛ ምን መሰለሽ ምን ለምሳሌ ኬፕ ታውን የሚባለው ከተማ አለ አይደለ የኬፕ ታውን ጥቁሮች መኖሪያ ሙኮኮ የሚባለው ምናልባት ከኬፕ ታውን 15 20 ኪሎ ሜትር ከከተማው ርቆ ዝም ብሎ የሆነ ሜዳ ላይ የኬፕ ታውን ይባላል እንጂ ከተማ ላይ መምጣት አይፈቀደላቸውም እቃ ለመግዛት ከተማ ከመጡ በአፓርታይድ ዘመን ከዛ ከመቆቋቸው መጥተው ከተማ ውስጥ የፈለገ ገንዘብ ቢኖር እንኳን መኖር አይፈቀደለትም ጥቁር ኦኬ ሶ ኬፕ ታውንን የኬፕ ታውን ጥቁሮች ይባላል እንጂ ሰፈራቸው የት ነው ከከተማው ውጪ ነው ሲሰራ ምንድነው ያደረጓቸው ከኬፕ ታውን ውጪ ያለቹ ያለውን ሙኮኮ የጥቁር ሰፈር ተብሎ የተለየውን አስተተው ከተማው ውስጥ ነው ያመጧቸው ማጀብ ከተማው ይሄኛው ደግሞ ምንድነው ያደረገ ያለው ከተማው ውስጥ ያሉትን ከከተማው አውጥቶ ከከተማው ውጪ መጣል ነው ሌላው እነዛ ከተማው ውስጥ ካመጧቸው በኋላ አሁንም ፐርሰፕሽን ላይ ስላልሰሩ ነው እንጂ ከተማው አውጥተው ኮንዶሚኒየም ከሰራቸው በኋላ ከሰጧቸው በኋላ ፔንሽን መደበውላቸዋል በዜግነታቸው ብቻ በየወሩ እየመጡ ገንዘብ እንዲወስዱ የሚያስችል ስርዓትም ዘርግተው ነበር እነሱ ሌላው ብላክ ኢምፓወርመንት ፕሮጀክት ስለነበረ ብድር በቀላሉ ይመቻችላቸዋል ፕሮጀክት ይዘው ከቀረቡ ወደ ስራ እንዲሰማሩ የሚያደርግም ህይወታቸውን የሚለውጥ ፕሮጀክት ነው ተሰርቶ የቀረበው ልባርክ እዚህኛው ጋር ግን ቀድም እንዳልኩ 30 እና 40 ሚሊዮን ሊሸጥ የሚችለውን ቦታ 50 አመት 40 አመት የነበረችበትን ቦታ አዳነች አበበ አድ እንደው ያሳዝኑሃል በቃ ሰው ስለሌላቸው እሷን መቤቴ ምናምን ይያሉ በቃ ልክ እንዳዳኝ የተጨነቀ ህዝብ እነዚህ ናቸው አየ በውጭ በውስጥ የሚያለው ሊቆጮም ይገባው ነው አዳነች አበበ ካርሲ ወይ ከሆለታ ወይ ከምናምን ስትመጣ ተረከዟ ሽልንግ ይደብቅ ነበር የኡነት አዳነች በአዲስ አበባ ላይ ባለቤቱና 40 አመት የኖሩትን እነሱን አንስታ ኮንዶሚኒየም ሰጣ ቤታው ቦታውን ቦታውን እኮ እየሸጠችው ነው 30 40 ሚሊዮን እኮ ነው የሚሸጠው ያ ቦታ ያመሰግኗታል ሰው የላቸውማ ለልጅ የላቸውማ እነሱ እንዴት ሚል እዚህ 40 አመት ኖረውበታል አዳነች እንጂ እኮ ካርሲን የመጣሽው እነሱ ተወልደው ያደጉበት መሬት ላይ 30 40 አመት የኖሩበት መሬት ላይ ከዛሬ 5 አመት በፊት ለውጥ መጣ ተብሎ የነሱ ልጆች በየሰር ቤቱ ማቀን በእውነት ኤሎሄ በሚያስብል ጨለማና ስቃይ ውስጥ አልፈን አንዳንዱ ይቆጫል አለው የሚል እስኪ እኔ ነኝ ብሎ እንጣ ታግያለው የሚል የቲፒኤልኤፍ ስርዓት የኢህአዴግ ስርዓት አከተበለት ሲባል ኢትዮጵያ ሱሴ ምናምን ሱሴ ብሎ የመጡ ኃይሎች ስንሞት ኢትዮጵያ ስንኖር ኢትዮጵያ ገለመሊ ምናምን ብሎ ሸዋውዶ መጥቶ ስልጣን ያዘ አዳነች አበቤ በእውነት ነው መነግርህ 3 ቀን ዘብዝፈህ በመውረድ መውረድ አታስተካክለውም ተረከዟል ከዛ ድህነት ወጣ እያንዳንዱ ፍንካች እያንዳንዱ ስንጣቂ ሽልንግ ከሚደብቅ እግር ወጣ ነው አሁን በእነዚህ ሰዎች ላይ
እሷ የ5000 የ6000 ዶላር ስካርፕ አድርጋ እነሱ 40 አመት ከኖሩበት ቤት ማለት በቃ መንግስት ነው የሚሆን ፍትሃዊ ብትሆን ከዛ ስታስነሳቸው ህግ ነው አይደል? የዛ የኖሩበት ቦታ ላይ የቀበሌ ቤት ነው። ምን ማለት ነው የቀበሌ ቤት? ቆይ ምን ማለት ነው የቀበሌ ቤት? በርግ ከሌላው ባለሀብት ከግለሰቦች የወረሰው እኮ ነው። በምን ምክንያት? በፖሊሲ ምክንያት። በርግ በያዘው ፖሊሲ ምክንያት ያቺ የቀበሌ ቤት ሶስት ቦታ ሸንሽናው በእንደዚያም ፍራሽ አስተኝታበትም ቢሆን ሁለት ሰው አከራይተው ወይም ሶስት ሰው አከራይተው ይጠቀማሉ። አሁን ሲሄዱ ማከራይተው አይችሉም። እዛ መኖራቸውንም እጣፈንታቸውን ይነው እኮ ለቅሶም ስለምናቀው እነዚህ ሰዎች ለጭካኔያቸው ልክ የለውም። ስርዓታዊ ለውጥ ያስፈልጋል የሚባለው ለዛ ነው። መሬት የመንግስት ሆኖ ግለሰቦች በገዛ መሬታቸው የማያዙበት ባሉበት ቦታ የማያዙበት ባገራቸው የማያዙበት ህዝብ ለካድሬ ጭሰኛ ሆኖ የሚኖርበት የሚገርመው እኮ የኢህአዴግን ስርዓት ህዝቡ የካድሬ ጭሰኛ ሆነ ብለን ቃሉን ይሄንን ተጠቅመን ሰልፍ ስንመራ እንዲ ጥፋተኛ ብለው የጥፋተኝነት ብይን ሊበይኑ እንደሚችሉ ውሳኔ ሊወስኑ እንደሚችሉ የሚገመት ነበር ማለት ነው። በጣም የሚገርመው ግን ሀብትሽ እዚህ ክሱን እንደምናየው በተለይ አንደኛው እና በዋናነት የተከሰሱበት ጉዳይ እሳቸውም እኔም ግንቦት 11 ቀን 2014 ዓመተ ምህረት ስርጭት ላይ በኋለ ቃለ መጠይቅ ነው እና እሳቸው ከዚህ ከግንቦት 11 ቀን 2014 ዓመተ ምህረት ቀደም ብሎ ግን ግንቦት 10 ነበር የታሰሩትና እሳቸው ከታሰሩ በኋላ ስርጭት ላይ በኋለ ቃለ መጠይቅ ነው እንዲከሰሱ ጭምር የተደረገው። ይሄ በጣም ትዝብት ውስጥ የጣለ ጉዳይም ጭምር ነበር። እንግዲህ እሳቸውን ይዘው ነው የሚከሰሱበትን ጉዳይም መፈለግ የጀመሩት። ከዚህ ውጪ አስቀድሞ ተቀርጾ ኖሮ እሳቸው ፖሊስ ጣቢያ ከሄዱ በኋላ ከታሰሩ በኋላ ስርጭት ላይ በኋለ ቃለ መጠይቅ ነው በዋናነት ትልቅ ክስ አድርገው ያቀረቡባቸው እና በተለያዩ አንቀጾች እየደጋገሙ ክስ አድርገው ያቀረቡት ይህንኑ ነው። ከዛ ውጭ ማሰብ የሚሉ ነገሮች በጣም በስፋት ይታያሉ ክሱ ላይ። እንዲህ ለማድረግ በማሰብ እንዲህ ለማድረግ በማሰብ እንዲህ ለማድረግ በማሰብ የሚልና አገዛዙ እንዴት የሰዎችን አስተሳሰብ ጭምር ለመቆጣጠር እየሞከረ እንደሆነ ያሳያል። እነሱ እንመራበታለን ሀገር ምን መራበታለን በሚሉት ህገ መንግስት ተብዬ ጥላቻ ሰነዳቸው እንኳን የማሰብና ሐሳብን በነጻነት የሚያዝ መብት እንዳለ ጭምር ረስተውታልና ሙከራም አይደለም የማድረግ ሙከራም አይደለም ማድረግም አይደለም ማሰብ በሚል ጭምር ነው ክሱን ያቀረቡትና በዋናነት ይሄም ሆኖ ፍርድ ቤቱ እንደዚህ አይነት ክሶችን አሽቀንጥሮ መጣል እንዴ አይነት ክስ አልቀበልም ትክክል አይደለም ብሎ ገና ከመጀመሪያው መጣል ሲገባው ሁለት አመት ሙሉ ሲያከራክር ከርሞ አሁን የጥፋተኝነት ብይን ሰጥቷል ውሳኔውን ወስኗል። እንግዲህ ከዚህ በኋላ የሚቀረው እሳቸው የጥፋት ማቅለያ ያቀርባሉ። ይሄንን የጥፋት ማቅለያ ተቀብሎ ስንት አመት ይታሰሩ ወይ በምን ይቀጡ የሚለውን የሚወስድ ይሆናል። ነገር ግን ይሄ የተከሰሱበት አንቀጽ በዋናነት እስከ 25 አመት የሚደርስ እስራት የሚያስቀጣ እንደሆነ አስቀድሞ ከዚህ በፊት ሲነገር ነበር። እንግዲህ የጥፋት ማቅለያ ቢደረግ እንኳን እንግዲህ ከ25 አመት ምን ያህል ይቀንሳሉ የሚለውን መገመት ነው እና በጣም አደገኛ የሆነ ፍርድ ነው ለመፍረድ የተዘጋጁት። ውሳኔውን ወስነው ጨርሰዋል ጥፋተኛ ብለዋቸዋል። አሁን የቀረው በትክክል አመቱን ብቻ መወሰን ነው ይህን ያህል አመት ይታሰሩ የሚለውን እና ይህንን ደግሞ እንግዲህ በቅርቡ ያደርጉታል ብለን ነው የምናስበው እና የአማራ ህዝብ ነው የታሰረው ማለት ይቻላል። ስርአቱ ግን የጥዬ ስርዓቱ ግን 25ም ይፍረድ 15ም ይፍረድ 10ም ይፍረድ ይሄ ስርዓት እኮ 25 አመት በትክክል የሚቆይ ከሆነ እሳቸውም ሊታሰሩ ይሻላል። ለደጆ ነው ምንም አያረጉ። 25 አመት የሚቆይ ከሆነ ስርዓቱ
ይሄ ስርዓት ከዚህ በኋላ የፈረደውን ያክል እኔ በመንደር ነው ይሄንን ያልኩት መሰለ እኛ 2007 አይደለ የ 2006 ነው የታሰር ነው እና በርግጠኛነት ምናገር የነበረው እንግዲህ እስር ቤት የነበሩ ብዙዎች አስተዋጽኦት ነበርና የፈለ ፍርድ ቤት ምለዋል የፈለጋችሁትን ያክል ፍረዱ በርግጠኛነት ግን እኛ ላይ የፈረዳችሁትን ቀርቶ እናንተ ከዚህ በኋላ 5 አመት አትቆዩ ኢቭን ዳኞቹንም 5 አመት እስራት አይቆይም በርግጠኛውኝ ነው ነግራችሁ እኛ ላይ ግን የፈለጋችሁትን ፍረዱ ነበር ምላችሁ ከቆየ ግን እኛ ምን ልናረግ እንወጣለን እናንተ ከሆነ አገሩን የምትመሩትና ይሄ የሚቀጥል ከሆነ እዛ ምስር ቤት ነው እዚህ ምስር ቤት ነው የተለየ ነገር የለም ስርዓት ውስጥ ካለ ድረስ የሚልና ጨከን የሚል ትግል ነበረ በቃ ስርዓቱ እንደሚወድቅ ርግጠኛ ነበር እዛን ጊዜ ከሚያደርገው ስርዓቱ ከገባበት ሁኔታ አንጻርና ይሄ ስርዓት የፈረደውን ያህል ይቆያል ወይ የሚለው ላይ አስተያየትህን ሰምተን እናበቃለን ጌጤ ከዚህ በላይ አንይዘ ያ እውነት ነው ትልቁ እና ደስ የሚለው ነገርም እሱ ነው ይሄ ፍርአት 25 አመት አይደለም እንደው አንድ አመት ሁለት አመትም ለመቆየቱ እርግጠኛ መሆን አይቻልም በጥቂት ወራት ውስጥ ሊገለደስ የሚችልበት እድል በጣም ከፍተኛ ነው አሁንም ያለቀለት ፍርአት ነው በጥቂት መግፋት ነው የሚቀረውና ጥቂት ገፍቶ ወደ ጥልቅ ጉድጓድ መወርወር ነው የሚቀረው ከሞላ ጎደል ያለቀለት ጉዳይ ነው ማለት የፖለቲካ ኪሳራ ከስሯል አሁን በከፍተኛ ደረጃ ይሄን የሚባል የፖለቲካ እንቅስቃሴ የለም እንግዲህ ከዚህ በፊት ለይስሙላም ቢሆን ያደርጉት የነበረው የምርጫ ፖለቲካ ከዚህ በኋላ የምርጫ ፖለቲካ የሚቀጥል አይመስለኝም አሁን የምርጫ ፖለቲካ ተሸንፏል ሙሉ በሙሉ የምርጫ ፖለቲካ በኢትዮጵያ ቅቡልነት እንደኖረው ጭምር ተደርጓል እና ወደ አፈሙዝ ፖለቲካ ተሄዷል በዚህ አፈሙዝ ፖለቲካ ደግሞ እንግዲህ በተደጋጋሚ ሽንፈትን ተከናንቧልና አሁን ሰራዊቱም ጭምር እየፈረሰበት ነው ስለዚህ የፖለቲካ ካምፑ በከፍተኛ ደረጃ ሲፈርስ ነው የኖረው የፖለቲካ ካድሬዎች ባገኙት አጋጣሚ ሆኑ ከከፍተኛ አመራር እስከ ዝቅተኛ አመራርና ባላክ ድረስ ባገኙት አጋጣሚ ሆኑ ሲመቻቸው በጎሌ ሳይመቻቸው በሞያሌም በጅቡቲም በሱዳንም ሀገር እየለቀቁ እየወጡ ነው ያሉት ይሄ ምን ከሚታወቁት ከነ ገዱ ምን ጀምሮ እስከታች እስከማይታወቁት አባላት ድረስ በጣም በርካቶች መጥቀስ ይቻላል የመከላከያ ሰራዊቱ በተመሳሳይ በከፍተኛ ደረጃ ፍርሰት ላይ ነው ያለው እንግዲህ እሱ ነው አንድ ሀገር ይጠብቅ ስልጣኑን ይጠብቅለታል ተብሎ ይታሰብ የነበረው እና በዚህ ደረጃ አጠቃላይ ፍርሰት ላይ ነው ያለውና ከቅርብ ጊዜ በኋላ በዚህ እንኳን ቢቀጥል ቤተ መንግስቱ ውስጥ ሊቀር የሚችሉት ምናልባት አብይ አህመድና ጥቂት በስዙሪ ያሉ ሰዎች ካልሆኑ በቀር ስርዓቱ እንደ ስርዓት የፖለቲካ ፍርሰት ከፈረሰ ቆይቷል አሁን ደግሞ ወታደራዊ ፍርሰቶችን እየፈረሰ ነው ያለው ከዚህ በኋላ የሚቀረው ምናልባት በምን ያህል ደረጃ እንደፈረሰ እርግጠኛ ማን ሆነ የደህንነት መስሪያ ቤቱ ነው የደህንነት መዋቅሩ ነው ከዛ ውጪ ሰውየው ብቻው ነው ሊቀር የሚችለውና በዛ ደረጃ በከፍተኛ ደረጃ እየፈረሰ ያለ ፍርአት ነው ስለዚህ አይደለም 20 አመት 25 አመት እንደው አመት ሁለት አመትም ለመቆየት የሚችል ፍርአት አይደለም ትንሽ ጠንከር ብለን ወርወረን መግፋት ነው የሚጠበቅብንና ያ እንደማይሆን ምንም ተረጥረ የለኝም ባጭር ጊዜ ውስጥ ሊወገድ እንደሚችልና እሳቸውም ይሄን ያውቃሉ ብዬ አስባለሁ ጋሽታዲዮስ ካንቱም ይሄንን በደንብ በልበ ሙሉነት ያውቃሉ ብዬ አስባለሁ ደግሞ ማያውቁም እንኳን ቢሆኑ ስርዓቱ ለዘላለም እንኳን የሚኖር ቢሆን ጋሽታዲዮስ ካንቱ ለሰከንድ ቢሆን የሚታጠፍ የሚሰበር ስብዕና የላቸውም እዛው አርጅተው እዛው ይሞታሉ እንጂ እስር ቤት እነሱን ተለማምጠው ቃላቸውን ቀይረው አንገታቸውን ደፍተው ትንሽ እንኳን የመለማመጥ ስሜት አሳይተው ፍቱኝ የሚሉበት ስብዕናም ጭምር የላቸው ስለዚህ በማሰር ያሸንፋቸው እንደማይችል እርግጠኛ ሆኖ መናገር ይቻላል ማለት ነው አብሽ ጌጤ በጣም እናመሰግናለን እግዚአብሔር ይስጥልን ለሰጠን ማብራሪያ በጣም እናመሰግናለን እኔም በጣም አመሰግናለሁ እግዚአብሔር ይስጥልኝ አሜን